ሰላም ጤና ይስጥልኝ እንደምናላችሁ የአሹ ዊነር ቤተሰቦች ሁሉ መልካም ነው ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬም እንደተለመደው አጫጭር ዜናዎችን ወደ እናንተ ይዤ መጥቻለሁ። ከዜናዎቹ ጋር አሹ ዊነር ነኝ። አብራችሁኝ ሁኑ። በአሁኑ ሰዓት በሀገራችን ኢትዮጵያ ካሉ የሃይማኖት አባቶች መካከል የሚጠቀሱት ቄስ በሊና ሳርካ ከ17 ዓመት በፊት የጻፉት የከፍታ ዘመን ለኢትዮጵያ የተሰኘው ትንቢታዊ መጽሐፍ እነሆ ዛሬ በብዙ ሰዎች ዘንድ አነጋጋሪ ሆኖ እንደ አዲስ እየተነበበ ይገኛል። በሀገራችን ኢትዮጵያ ዛሬ ብዙ ሰዎች ዶማንና አካፋን ይዘው ወጥተው ችግኞችን እየተከሉ ይገኛሉ። በዚህ ችግኝ ተከላ 200 ሚሊዮን ችግኝ ይተከላል ተብሎም ይጠበቃል። በመጀመሪያዎቹ 5 ሰዓታት 74 ሚሊዮን ችግኞች ተተክለው በህንድ ተይዞ የነበረውን ሪከርድ መሰበሩንም ዜናዎች እየዘገቡት ይገኛሉ። ይህ በእንዲህ እንዳለ ከ17 ዓመት በፊት ቄስ በሊና ሳርካ ስለዚህ ተግባር የተነበዩትን ቃል በቃል ላንብብላችሁ። ስለ ችግኝና ደን መጽሐፉ እንዲህ ይላል። በተንበረከኩበት ከተከፈተው ቴሌቪዥን መሳይ የራእይ መስኮት በአራቱም የኢትዮጵያ አቅጣጫ ያሉትን ባዶ ተራሮች ተመለከትኩ። እግዚአብሔርም አለ፣ እነዚህ ባዶ የኢትዮጵያ ተራራዎች ናቸው። ባዶ እንደሆኑ አይቆዩም፣ በፍጥነት በደን ይሞላሉ። 50 ዓመት እንኳን በማይሞላ ጊዜ የደን ኢንዱስትሪ ይስፋፋል። በጊዜው እግዚአብሔር በደን ስራ ህዝቡን ያነቃቃል። ስራ እንደማይወድ የተነገረለት ህዝብ ሰራተኛ እንደሆነ ባዶ በሆነው ተራሮች ላይ በተግባር ያሳያል። እግዚአብሔር ቃሉን ይፈጽማል። አረንጓዴዋ ኢትዮጵያ ባለብዙ ወዳጅ ትሆናለች። የከፍታ ዘመን ለኢትዮጵያ ከተሰኘው ቄስ በሊና ሳርካ ከጻፉት ትንቢታዊ መጽሐፍ ከገጽ 61 እስከ 62 ባሉት ውስጥ እየተወሰደ ነው። ይህንን የቄስ በሊና ሳርካን ትንቢታዊ መጽሐፍ ብዙ የፌስቡክ ተከታይ ያላቸው ዓለማዊና መንፈሳዊ የፌስቡክ ገጾች ዛሬ በፊት ገጻቸው ላይ ሲያስነብቡት ውለዋል። ከነዚህም በተጠቃሽነት ጌጡ ተመስገንና ክርስቲያን ቲዩብ የፌስቡክ ገጽ ዋነኞቹ ናቸው። እኔ ለሀገሬ ችግኝ እንጂ ችግር አልተክልም። አገልጋይ ዮናታን አክሊሉ። አረንጓዴ አሻራ በአንድ ጀንበር 200 ሚሊዮን ችግኝ የመትከል ሀገራዊ እቅድ ዛሬ በመላው ሀገሪቱ ሲከናወን ውሏል። ይህም የችግኝ ተከላ ፕሮግራም ከእቅድ በላይ ተሳክቶ ከ250 ሚሊዮን ችግኝ በላይ ተተክሎ የዓለም ክብረ ወሰንን ማሻሻል ተችሏል። ይህንን ሀገራዊ ፕሮግራም የማርሲል ቴሌቪዥን ከ5000 በላይ ችግኞችን በሐዋሳ ታቦር ተራራ ላይ በመትከል የተጋራ ሲሆን አገልጋይ ዮናታን አክሊሉ ከ4000 የሚበልጡ የመልካም ወጣት ለኢትዮጵያ አንድነት 2011 የሶስተኛ ዙር ሰልጣኞች የማርሲል ቴሌቪዥን አገልጋዮች ተሳትፈውበታል። በዚህ ፕሮግራም የማርሲል ቴሌቪዥን ዋና ስራ አስፈጻሚ አገልጋይ ዮናታን አክሊሉ እኔ ለሀገሬ ችግኝ እንጂ ችግር አልተክልም፣ በዚህ ሰዓት ለሀገራችን የጥላቻ፣ የቂም፣ የዘረኝነት፣ የጥፋት ችግር ሳይሆን የፍቅር ችግኝ ልንተክል እንደሚገባ አሳስቧል። ይህንን የችግኝ ተከላ ፕሮግራም ከፍተኛ የመንግስት ባለስልጣናትና የሐዋሳ ከተማ ነዋሪዎች ከማርሲል ቴሌቪዥን ጋር በጋራ ለማከናወን በስፍራው ተገኝተው ነበር። በተያያዘ ዜና የኢየሱስ ድንቅ ሥራ ዓለም አቀፍ ቤተ ክርስቲያን አገልጋዮችና አባላት፣ የሃውስ ኦፍ ሆሊ ቸርች አገልጋዮችና አባላት፣ የኤልሻዳይ ቴሌቪዥን ኔትወርክ አገልጋዮችና ሰራተኞች፣ የአዲስ አበባ ጄፒኤስ መሪ የሆኑት ነቢይ ሄኖክ ግርማና የቤተ ክርስቲያኑ አገልጋዮችና ምዕመናን፣ የምንወዳቸው የቤተ ክርስቲያን ሙዚቀኞች፣ የቅኔ ባንድ አባላት፣ የአዳማ የመንፈስ ቅዱስ ኃይል ቤተ ክርስቲያን መሪና አባላት፣ የዘጻት ቤተክርስቲያን መሪዎችና አባላት በዚህ የችግኝ ተከላ ላይ ተሳትፈዋል።
የሊድ ስታር ቴዎሎጂካል ኮሌጅ ተማሪዎቹን በሚሊኒየም አዳራሽ ባስመረቀበት ዕለት አንጋፋው ዘማሪና መጋቢ ተስፋዬ ጋቢሶና በስደት ለቆየው ቄስ ተስፋዬ ዋቅቶላ የክብር ዶክትሬት ሰጥቷቸዋል። ይህ ተግባር ለወንጌል አማኞች ትልቅ ድልና አባቶቻችን በምድራችን ወንጌል እንዲሰበክ ለተጋደሉት ገድል ዕውቅና መስጠት ነውና እጅግ ሊበረታታ ይገባዋል። በተያያዘ ዜና ዘማሪ ቴዲ ታደሰ፣ ፓስተር ሚኪና ዘማሪ አቤኔዘር ለገሰ ከስነ መለኮት ኮሌጅ ትምህርታቸውን ተከታትለው መመረቃቸው ይታወሳል። ወዳጄ እመነኝ፣ ለኛ ኢትዮጵያውያን አሁን ላይ የሚያስፈልጉን ነገሮች እኚህ ናቸው። ችግር ሳይሆን ችግኝ፣ ወሬ ሳይሆን ስራ፣ ውሸት ሳይሆን እውነት፣ ሐሜት ሳይሆን ልማት ነው የሚያስፈልገን። አሉባልታ ሳይሆን ተግባር ነው የሚያስፈልገን። እንዲህ ያረግን ሀገራችንን በቶሎ ማበልጸግ ነው የሚጠበቅብን። በወሬ በሸፍጥ ሀገር አትበለጽግም። ሀገርን ለማበልጸግ ጠዋትና ማታ የሚዳዳውን በውሸትና በወሬ ወለድ ወሬ ጠልፎ መጣል አይጠቅመንም። ጊዜ የለንም። ቶሎ ቶሎ መስራት ይጠበቅብናልና ያኔ የምንመኛትን ኢትዮጵያን እናያታለን። ኢትዮጵያችን በልጽጋ እንድናያት ምኞቴ ነው። ዘማሪ ፓስተር ቢንያም ዋለ። የዛሬውን ቀን ለየት የሚያደርገው ብዙ የአስተሳሰብ ልዩነት ያላቸው ሰዎች በአንድ ዓላማ ለአንድ ነገር መቆማቸው ነው። የችግኝ ተከላ። በዚህ በእኛ እንኳን ቸርች ውስጥ ብናይ በአብያተ ክርስቲያናት ማለት ነው ብዙ ሰዎች የተለያዩ ሐሳቦችን ያራምዳሉ። ዛሬ ግን ሐሳቦቻቸውን ወደ ጎን ጥለው ሀገራዊ ጥሪን ተቀላቅለው ሁሉም ሰዎች ዶማና ካፋ በመያዝ ችግኝን ሲተክሉ ውለዋል። ይህ ደግሞ ይበል የሚያሰኝ ነው። ሁላችንም ለዛሬ በችግኝ ተከላ በአንድነት እንደወጣን ወንጌልን ለመስራትም በአንድነት አንድ አይነት ሐሳብን ይዘን እንድንነሳ እግዚአብሔር ይርዳን። የአሹ ዊነር ቲዩብም ዛሬ በችግኝ ተከላ ላይ የተሰማሩትን የወንጌላውያን አብያተ ክርስቲያናቶችን ፎቶ ምርጥ ምርጦቹን ወደ እናንተ ይዤላችሁ ቀርብ ያለው እሱን በመጋበዝ እሰናበታችኋለሁ። ሰላም ሁኑ።